15995 በፈረንሳይ ማሲ ከተማ ከጥቁር ዘራረ ከመይመዘዙ ቤተሰቦቹ ተልደው 1 ሜትር ከ81 ሴንቲሜትር ቁመት ርዝማን ያለው የእግር ኳስ ህይወቱን በፓሪስ ጎዳናዎች ላይ ጅማሮ ማድረግ የቻለው የፕሮፌሽናል እግር ኳስ ህይወቱን በኦሎምፒክ ማርሴይና በሞናኮ አሃዱ ብሎ የጀመረው የቀድሞ የማንቸስተር ዩናይትድ የፊት መስመር አጥቂ አንቶኒ ጆራ ማርሻል ውድ የአሃዱ ቤተሰቦች በዛሬው ስፖርታዊ ጥንቅራችን ስለ ፈረንሳዩ ተጫዋች አንቶኒ ማርሻል እንደ እባብ በተረገመች ብሎ በሚያስባት በፓሪስ ምሽት ከትዳር ህይወቱ ውጭ ከሌላ ሴት ጋር በድብቅ የጀመረው የፍቅር ግንኙነት ምክንያት ባጭሩ የተቋጨውን የእግር ኳስ ህይወቱን የምናስቃኛችሁ ይሆናል። ወልደ ሐዋርያ ዘነበ ነኝ። አብራችሁን ቆዩ። ምንቶር ርጉዝ ሚስቱን ትቶ ከሀገሩ ሞዴል ሜሊካ ሴሚሽ ጋር በድብቅ በፓሪስ መሽታ ቤቶች የፍቅር ግንኙነት የጀመረው ማርሻል ለትዳሩ ባለመታመኑ ከትዳር ውጭ ፍቅር ግንኙነት ውስጥ የገባው አንቶኒ ማርሻል የእግር ኳስ ህይወቱንም መስቀልቅል ውስጥ ከትቶት በመጨረሻ ከማንቸስተር ዩናይትድ ጋር በይፋ መለያየት ችሏል። የማንቸስተር ዩናይትድ የቀደመ ተጫዋችና አምበል የነበረው እንግሊዛዊው ዋይን ሩኒ አንቶኒ ማርሻል ማን ነው ሲል ሞርጋን ሽናይደርሊን ከነበረው አቋም ዋጀቅ ምክንያት ጠይቆት ነበር። ሉዊስ ቫናል ከሞናኮ ቲያትር ኦፍ ድሪምስ እንዲደርስ ምክንያት የሆኑ ሰው ናቸው። ሊቨርፑል ላይ ካስቆጠራት ቀንጠኛ ጎል እስከ ትላልቅ ጨዋታዎች ላይ እስከ ፈጠራቸው ማራኪ እንቅስቃሴዎች የተለዩት ጉስታዎችን የሚያጭሩ የነበሩ አጋጣሚዎች ናቸው። ካሳየው ታለንት አንጻር ማነው ከርስ ወዲ ጀግና በዩናይትድ ቤት የተባለለት ወጣቱ አንቶኒ ማርሻል? ጉዳትና ስልቹ መሆን የተፈለገውን የተጫዋቹን ተስጦ አምክኖበታል። ፍቅር ብቻውን በቂ አይደለም የምትለው 3 አመት በትዳር በአጠቃላይ 5 አመታትን በእጮኝነት ያሳለፈችው የቀድሞ የትዳሩ አጋሩ ሜላኒዳ ክሩዝ ጋር ሲለያይ ዓለም ከርሱ በተቃራኒ ቆማ ነበር። በራሱ ክለብ በነበረው በሲቪያ ደጋፊዎች በስቴዲየም ውስጥ የተጫወተበት የረጅም ጊዜ ፍቅረኛው የስምንት ወር እርጉዝ በነበረችበት ወቅት ለትዳሩ ባለመታመን በሚስጥር የጀመረው የፍቅር ግንኙነት ምክንያት ነቀፌታም ትችት ያዘለ ጭምር ነበር። በገዛ ደጋፊዎቹ የተጫወተበት አጋጣሚ በስፔን የውሰት ቆይታውን አደጋጅ አድርጎበታል። ለማርሻል ፍቅረኛን በየጊዜው መቀየር አዲስ ነገር አይደለም፣ የተለመደ ነው። ከሳምንታት በተለያየ ቅጽበት ከሜላኒዳ ክሩዝ ጋር ልጅ መውለድ የቻለው ተጫዋቹ አብዝቶ ወደ መሽታ ቤት ጎራ ማለቱን ተከትሎ አዘውትሮም በጨዋታ ወቅት ሜዳ ላይ የወገብ ህመም እንደሚያጋጥመው ሲናገር ይስተዋላል። ፈጣኑ ሯጭ ማርሻል ወገቤን ማለቱን ተከትሎ የዩናይትድ የሕክምና ባለሙያዎች በተደጋጋሚ ምርመራ ቢያደርጉለትም ይህ ነው የሚባል በሽታ እንዳላገኙለት ይገለጻል። ማርሻል ጆዜ ሞሪኖን እንዲህ ሲል ይወቅሳቸዋል። ከጉዳት ስመለስ 9 ቁጥር መለያ ቲሸርቴ ወደ 11 ቁጥር ተቀይሮ አገኘሁት። ከራዳሚል ፋልኮ መውጣት በኋላ የዚህ ቁጥር ተረካቢ የነበረው እርሱ በመሆኑ ለግሱፉ አጥቂ ለዝላታን ኢብራሂሞቪች መሰጠቱ ቂም እንዲያዙበት ይናገራል። ይቀጥልና የሳንቼዝ መምጣት ለቦታው እንዲፈለም አድርጎት በ2019-20 የውድድር ዘመን ከፍተኛ ግብ አስቆጣሪን በመሆን አመቱን በጥሩ አቋም ማጠናቀቅ ችሎ ነበር። ያደለው ወይን በሚጎነጭበት በዚያ በባል ቀን ሪያል ጊግስ የለበሰውን 11 ቁጥር ቲሸርት መልበስ ተፈልጋለ የተባለው ማርሻል አዎ ማለቱ ካሰበው በተቃራኒ የሆነበት የሜዳ ላይ ህይወቱን መውጣት መውረድም የበዛበት እንዲሆን አድርጎበታል። ጆዜ ሞሪኖ ብስለት የጎደለው ቀረፋፋ ሲሉ ነቀፉት አንቶኒ ማርሻል ጉዳትና የትዳር ህይወቱ ብዙ ችሎታውን ሲነጥቀው ታላቁን ክለብ እንዲሁ ተሰናብቶታል። ማራኪው የፓሪስ ምሽት ትዳሩን የእግር ኳስ ህይወቱን ክህሎቱን የነጠቀበት አንቶኒ ጆራን ማርሻል ያቺ ቀን እንደ እባብ የተረገመች ትሁን ማለቱን እንሰማ ይሆናል።